የተወደዳችሁ በመላለም ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለበት አሁናዊ መረጃ ይዝንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ በአክብሮት ጋብዘናል ኢራንና እስራኤል ሁለተኛውን ጦርነት ለመጀመር እያሟሟቁ ይገኛል ውጊያው ገና ሳይጀምር አሜሪካ እስራኤልን ለማስተጣጣቅ አልገብታለች ተብሏል። ኢራንና ኢስራኤል በሶሪያ ምድርና ሰማይ ላይም ተፋጣዋለም ስራኤል በዚህ በጋ ከኢራን ጋር ወደ ጦርነት ለመሄድ እየተዘጋጀች ነው ሲሉ ወታደራዊ ባለሙያዎች ገልጸዋል። ቴራን የኒውክሌር ጦር መሳሪያ ሩጫዋን ካልተዎች ኢስራኤል በዚህ የበጋ ወቅት ከኢራን ጋር ልትዋጋ ትችላለች ተብሏል የኢስራኤል የፊዚክስ ሊክ ኢራን በሳምንታት ውስጥ የኒውክሌር ሀገር ልትሆን እንደምትችል በመግለጽ አስጠንቅቀዋል የኢራን ባራይል የአሜሪካ የስለላ አውሮፕላኖችን መትቶ ለመጣል ሙከራ አድርጓዋል ይህን ተከትሎም በሁለቱ ሀገራት ያለው ፍጥጫ አይለዋል አሜሪካ በኢራን አገዛዝ ላይ ወታደር እርምጃ ለመውሰድ እንደምትገደድ አስታውቃለች የፔንታጎን ከፍተኛ ሹም የኢራን የኒኩሌር ሩጫ ለመግታት ዲፕሎማሲ ብቻ አማራጭ አይደለም በማለት ተሄራን ላይ ወታደር እርምጃ ሊኖር እንደሚችል በመግለጽ አስጠንቅቀዋል ኢትዮ ሚዲያ በእለቱ ልዩ ዳሳው የኢራን ኢስራኤል አሜሪካ የጦርነት ፍጥጫ ይዞላችሁ ቀርበዋል ኢራን የኢስራኤል ድሮን መጥታ እንደጣለ ተገልጿል በሶሪያ የሁለቱ ሀገራት ፍጥጫ ይሏል የኢስራኤል መገናኛ ብዙሃን የኢራን አገዛዝ በኢስራኤል አየር ኃይል ድሮን ላይ ጥቃት እንደሰነዘረ አረጋግጣዋል የኢስራኤል ምላሽ እንደሚኖር ወታደራዊ ምንጮቹን ጠቅሰው ዘግበዋል ኢራን ሰሞኑን የአሜሪካን የስለላ አውሮፕላን መተታ ለማውረድ ሙከራ እንዳደረገች ታወቃለ በቅርቡ ሶሪያው ውስጥ የአሜሪካ ወታደራዊ ካምፕ በኢራን ድሮን ተመትቶ እንደነበር ይታወሳል የኢራን የዜና ማስራጫዎች የአሜሪካ የስለላ አውሮፕላን የኢራን አየር ጥሶ ለመግባት እንደሞከረ ዘግበዋል የኢራን ኃይል በኦማን ባህር ላይ በአሜሪካ ባህራይል የሚንቀሳቀሰውን ለአውሮፕላን በማየት ማስጠንቀቂያ ከሰጠ በኋላ ከኢራን የአየር ክልል እንድርቅ አስገድዶታል የአሜሪካ ባረል ኢፒ 3 አውሮፕላን በኦማን ባህር ላይ ወደ ኢራን የአየር ክልል ሊገባ እንደነበር የኢራን የባራይል ህዝብ ግንኙነት መምሪያ ገልጿዋል አክሎም ንቁ የኢራን የበራይል ለአውሮፕላኑ ማስጠንቀቂያ ሰጠ እናም የኢራን የአየር ክልል እንዳይገባ ከልክሏል ሲል በመግለጫው ላይ የአሜሪካ የስላ አውሮፕላን ማስጠንቀቂያውን በመስማት ከኢራን ድንበር ርቆ ወደ ዓለም አቀፍ መስመሮች ተመልሷል ብሏል የኢራን ተዋጊ የአሜሪካውን የስላ አውሮፕላን በሚሳይል መትተው ለመጣል ሊገደዱ ይችላሉ እንደነበርም ገልጿል ከሳምንት በፊት ኢራን ሶሪያ ውስጥ በሚገኝ በአሜሪካ ወታ ካምፕ ጥቃት በመሰንዘር በርካታ የአሜሪካ ወታደሮችን መግደሏ መግደሉ የአሜሪካ መንግስት በጥቃቱ የሀገሪቱ ወታደሮች ህይወት ማለፉን በመግለጽ የጥቃቱ ተጠርጣሪ ኢራን እንደሆነች ገልጿል የጆይ ባደና ሳደረም እርምጃ ምጃ በሌላ በኩል የአሜሪካ ከፍተኛ ባለስልጣን ኢራን በዲፕሎማሲው ረገድ በውይይት የኒውክሌር ፕሮግራሟን የማት ገታ ከሆነ ሀገራቸው ወታደር እርምጃ እንደምትወስድ አስታውቀዋል የፔንታጎን ከፍተኛ ሹም ዲፕሎማሲ ብቻው አማራጭ አይደለም ማለት ኢራንን አስጠንቅቀዋል ኃላፊ የእስራኤል ስጋት እንደሚጋሩና ኢራን የኒውክሌር ባለቤት እንዳትሆን አሜሪካ ጥረቷን እንደምትቀጥል ገልጸዋል ኢራን በቀጣዮቹ ጥቂት ሳምንታት ውስጥ የኒውክሌር ቦምብ ሊኖራት እንደሚችልም ተገልጿዋል የእስራኤል የኒውክሌር ተመራማሪ ኢራን የኒውክሌር ሀገር ለመሆን መቃረቧን በመግለጽም ኔታንያሁን አስጠንቅቀዋል ካአሁን በኋላ በኢራን አገዛዝ ላይ ወታደራዊ እርምጃ ለመውሰድ ማሰብ አደጋለው ብለዋል ይህ እንዳለ ኢራንና ኢስራኤል በሶሪያ ምድርና ሰማይ ላይ ተፋጠዋል የትሄራን ድሮኖች ለኢስራኤል ስጋት ፈጥረዋል ኔታንያሁ የኢራንን የኒክሌር ፕሮግራም በማደብየት ከነበረ ወዳልነበረ እንደሚለውጡት ገልጸዋል የኢራን የብራ ስጋት ባለፉት ጊዜያት ውጥረትን እንዲጨምር አድርገዋል በማለት የኢስራኤል ባለሥልጣን ተናግረዋል አሁን የበረራው ስጋት ተመልሶ ሊሆን ይችላል ተብሏል የኢራን ድሮኖች በሶሪያ በአሜሪካና በኢስራኤል ስፍራዎች ላይ ጥቃት መሰንዘራቸውን ቀጥለዋል ኢራን ባለፉት ዓመታት ድሮኖች ወደ ሶሪያ በማዘዋወር ኢስራኤልን ለማስራራት ተጠቅማበታለች ለምሳሌ ያህልም በካ 2018 ከቲራ ጦር ሰፈር የበረረ አንድ የኢራን ድሮን በቢት ሻዋን አቅራቢያ ወደሚገኘው የእስራኤል የአየር ክል ገብቶ በጥይት ተመቶ ወድቀዋል ኢራን ከ2018 ወዲህ በተደጋጋሚ በድሮን በእስራኤል ላይ ያነጣጥረ ጥቃት ሰንዝራለች እስራኤል በቅርቡ ተመቶ የወደቀ የኢራን ድሮን አቅም ፈትሻለችም ተብሏል በዚህም የኢራን አገዛዝ ድሮኖች ከባድ መሆናቸውን ተረድታለች ተብሏል እዚህ ላይ የሆነው ነገር የበረራው ስጋት በሶሪያ እንደገና ብቅ እንዳለ የሚያሳይ መሆኑ ነው ተብሏል በአልማ የምርምርና የትምህርት ማዕከል በ201 የወጣ ግምት አያዝ እንደሚያሳ በኢራን የሚደገፈው ህዝብውላ እስከ ሁለት ሺህ የሚደርሱ ድሮኖች እንዳሉት ይታመናል የኢራን የበረራ ጦርነት የኋላ ታሪክ ምንድን ነው በሚል የእስራኤል ወታደራት ጠበቅ ጠይቃዋለም ኢራን ከአሳዘኝ ሰማንያዎቹ ጀምሮ ድሮኖችን ስትገነባ ቆይታለች እነዚህ መሳሪያዎች ለምልመላ ትጠቀምባቸው ነበርም ተብሏል እንደ ሻሂድና አባቢል ያሉ በርካታ ድሮኖችን ፈጥራለች ባለፉት አስርተ ዓመታት ኢራን የአውሮፕላኖቿን ክልልና አቅም አሳድጋለች በማለት የኢስራኤል ወታደራዊ ጠበብት መስክረዋል ይህ ማለት በአሁኑ ጊዜ ለኢራን ከአንድ ሺህ ኪሎ ሜትር በላይ መብረር የሚችሉ የካሚካዚ ድሮኖች ወይንም ሰዋል በአውሮፕላኖች አሏት ማለት ነው ብለዋል በዚህም ኢራን እነዚህን አውሮፕላኖች በሶሪያ ብቻ ሳይሆን በኢራቅ በማሰማራት ኢስራኤልን እና አካባቢውን በድሮን ማስፈራራት ትችላለች በማለት ተናግረዋል በ2021 መጀመሪያ ላይ ኢራን በርካታ ሰዋል በአውሮፕላኖች ወይንም ድሮኖች ወደ የመን እንዳዘዋወረች ኒውስ ዊክ ገልጿዋል በኢራን የሚደግፉት ውኪዎች እነዚህን ድሮኖች በሳድረቢያ ና በአሜሪካ ላይ ተጠቅመዋል ኢራን በ2010 ድሮን በመጠቀም በሳውዲ አረቢያ ላይ ጥቃት ደርሳ እንደነበርም ይታወቃል ኢራን በሶሪያና በኢራቅ ለሚገኙ ውክልናዎቿ የምትልካውን ድሮን በመጠቀምም የአሜሪካ ኃይሎችን ማጥቃት ጀምራለች ለምሳሌ የኃይልም ኢራን በኤርቢል በሚገኙ በአሜሪካ ኃይሎች ላይ ጥቃት ሰንዝራለች እንዲሁም በምስራቅ ሶሪያና በዮርዳኖስ ድንበር አቅራቢያ በሚገኘው በታንፍጦር ሰራዊት ላይ ጥቃት ሰንዝራለች በእስራኤል ላይም የኢራን የድሮን ጥቃት ስጋት ጨምረዋል የካ 2018 አጋጣሚ እንዲሁም ኢራን በ2019 በጎላን ድንበር አቅራቢያ ወደ ህዝቦላ ድሮኖችን ለማዘዋወር ያደረገችው ሙከራ እንደነበር ቢቢሲ በወቅቱ ዘግበዋል ሐምሌ 2022 ህዝቦላ የኢራን ድሮኖችን በመጠቀም በባህር ዳርቻ ላይ በሚገኝ የኢስራኤል የጋዝ ማመላለሻ መርከብ ላይ ጥቃት አድርሰዋል ይህም ባለፈው አመት በእስራኤልና በሊባኖስ መካከል የባራይል ስምነት እንዲከሰት ምክንያት ሆነዋል በተጨማሪ ኢራን በሐምሌ 21 እና በህዳር 22 በኦማን ባረሰላጤ የሚገኙ የእስራኤል መርከቦችን ለማጥቃት ድሮኖችን ተጠቅማለች በቅርቡ በሶሪያ የተፈጠረው ውጥረት የኢራን የድሮን ስጋት በሶሪያ እንደገና ብቅ እንዳለ የሚያሳይ ሊሆን ይችላልም ተብሎአል ይህም ህዝብ ኢራንን ያጠቃልላልም ያጠቃልላል ባለፉት ዓመታት ኢስራኤል ስለ ኢራን የበራ ዛቻ ማስጠንቀቂያ አሰምታለችም ህዳር 2021 የእስራኤሉ የጦር መከላከያ ሚኒስትር ስለ ኢራን የበራ መቀመጫዎች አስጠንቅቀዋልም በተጨማሪም ኢራን ከቅርብ አመታት ወዲህ የኦፕሬተሮችን ስልጠና ከፍ አድርጋለች ተብሏል በጥቅምት 2022 የበረራ ኦፕሬተሮችን ወደ ሩስ ያልካለች የሚል መረጃም ወጥተዋል ኢራን ለድሮ ሁሉም ምርት የሚሆኑ ቴክኖሎጂን ጨምሮ ሌሎችንም አስፈላጊ ቁሶችን ከውጭ ሀገር ታስገባለች ኢራን በ2023 እና በየካቲት 2022 ዓ ም የበረራ መስሪያ ቤቷ ጥቃት እንደደረሰበት ገልጻለች ኢራን የሶሪያ አየር ማረፊያዎችን በመጠቀም ኢስራኤል ላይ ጥቃት ልትሰነዝር እንደምትችልም ተገልጸዋል ከእነዚህ መካከል በፓልሚራ አቅራቢያ የሚገኘው ቲያራት ቤዝና ሌሎችም መስረቶች ይገኙበታል በሚያዚያውረ ወጡት ሪፖርቶች ግምገማዎች እንደሚያመለክቱት የኢራን የበራ ስጋት የቀነሰ መስሎ ከታየበት ጊዜ በኋላ በሶሪያ እንደገና ሊነሳ ይችላል ተብሏል በሁለቱ የመካከለኛው ምስራቅ ጥላቶች ማለትም በኢራንና በኢስራኤል መካከል ለረጅም ጊዜ ዘለቀው ያልታወቀው የጥላት ጦርነት እየተፋፋ ያለም ይመስላል ኢራን በናታንዝ በሚገኘው የዩራኔ ማበልጸጊያ ጣቢያ ላይ ለደረሰው ምስጥራዊ ፍንዳታና ሰሞኑን ለተፈጸመባት ጥቃት እስራኤልን ተወቃሽ አድርጋለች ኢራን የፋራ ጥቃት ብላ ከጠራችው ጥቃት በሰጀርባ ኢስራኤል እንዳለችበት ገልጻለች እስራኤል ስለተፈጸመው ጥቃት እስካሁን ድረስ ያለችው ነገር የለም ነገር ግን የአሜሪካና እስራኤል መገናኛ ብዙሃን ባለስልጣናት በመጥቀስ ጥቃቱ ሞሳድ እንዳከናወነው ዘግበዋል ወታደራዊ ተንታኞች ያአዲስ ክስተት አይደለም ብለዋል ሁለቱም ሀገሮች እስካሁን ድረስ ለሁለቱም ሀገራት ከፍተኛ ጥፋት የሚያስከትል ሁሉንም አይነት ግጭት ለመቋቋም አሸናፊ ለመሆን ሲሉ የድብቅ ጦርነታቸውን እያፋጠኑ ይገኛል ታዲያ እዚህ ላይ ምን አደጋዎች አሉ ይህስ እንዴት ሊያበቃ ይችላል በሚል ባለሙያዎች ጠይቀዋል ይህ ጥላ ጦርነት በሰፊው በሶስት የተለያዩ ግንባሮች ሊከፈል ይችላል አንደኛ የኢራን የኒውክሌር ፕሮግራም የኢራን የኒውክሌር ፕሮግራም ሙሉ በሙሉ ሰላማዊ የሲቪል ነው የሚባለውን ኢስራኤል ፈጽሞ አታምነው ኢራን የኒውክሌር ጦር መሳሪያ አናትና በባላስቲክ ሚሳይል ለማድረስ በድብቅ እየሰራች እንዳለች ኢስራኤል ገልጻለች የኢስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካ የመከላከያ ሚኒስትር ኮሪዶስቲን ጋር ባደረጉት ጉብኝት ኢራንን ማስጠንቀቃቸው ይታወቃል በመካከለኛው ምስራቅ በኢራን አክራሪ አገዛዝ ከተፈጠረው የበለጠ ከባድ አደገኛ አጣዳፊ የሆነ ስጋት የለም ብለዋል ኔታንያሁ ኢራን የኒውክሌር ባለቤት እንድትሆን በፍጹም እንደማይፈቅዱም ገልጸዋል ጠቅላይ ሚኒስተሩ ሀገራቸው ኢስራኤል የኢራን የኒውክሌር ፕሮግራም እንደምታደበየው በመግለጽ አስጠንቅቀዋል አንድ የእስራኤል ከፍተኛ ባለስልጣን በቅርቡ ለቢቢሲ ኢራን የኒውክሌር ጦር መሳሪያዎችንና እነዚህን መሳሪያዎች ማረስ የሚችሉ ሚሳይሎችን መስራት አቁማ አታውቅም ብለዋል ኢራን የኒኩሌር ጦር መሳሪያዎችን ማሳደደዋ በአለም ሁሉ ላይ ስጋት እንደሚፈጥር ገልጸዋል ኢስራኤል የኢራን የኒኩሌር ፕሮግራም ለማቀዝቀዝ ወይንም ለማዳከም ስትል ለረጅም ጊዜ በስውር ያልታወቀ እርምጃ ስትወስድም ቆይታለች የሶሪያ ምድርና ሰመ የኢስራኤል ኢራን ፍጥጫ ከሆነም ሰነባብተዋል ሶሪያ ላለፉት 10 ዓመታት በራሷ ድንበር ውስጥ ስትዋጋይ ቆይች መሆኗ የእስራኤል ወታደር እርምጃ ትኩረት ወደ ሌላ አቅጣጫ እንዲዞር አድርጓል። የርስ በርስ ጦርነቱ ከፍተኛ ቁጥር ያላቸው ኢራን ወታደራዊ አማካሪዎች እንዲጎርፉ መንገድ ከፍቷል። ኢራን ከሊባኖሳዊ አጋሮች ጋር በጋራ እየሰራችም ትገኛለች ኢራን በትክክል የሚመሩ ሮኬቶችና ሚሳኤሎች ወደ ውክልና በማቅረብ ላይ መሆኗ እስራኤልን አስደንግጧል ኢስራኤል በሶሪያ በነዚህ የሚሳኤል ጦር ሰፈሮችና የአቅርቦት መስመሮች ላይ በርካታ የአየር ድብደባዎችን አካሄዳለች ነገር ግን እስካሁን የኢራን ምላሽ አነስተኛ ነው ተብሏል መደምደሚያም። ወታደራዊ ተንታኞች የዚህ ጥላ ጦርነት ዋነኛ ጭብጥ ብሪንክ ነው ብለዋለም ሁለቱም ወገኖች ደካማ መስለው ለመታየት አቅም የላቸውም ነገር ግን ኢራንም ሆነ ኢስራኤል ሁሉንም ጦርነት ላለመቀስቀስ ድርጊታቸውን በጥንቃቄ ማስተካከል እንደሚያስፈልጋቸው ያውቃሉ ወታደራዊ ተንታኞች የኢራን አገዛዝ በሶሪያና በሊባኖስ በኩል በኢስራኤል ላይ የሚሳል ጥቃት ለመሰንዘር ሁልጊዜ አማራጭ አለው ብለዋለም ነገር ግን ይህ በጣም አደገኛ ነው በማለት ገልጸዋል ኢስራኤል ምላሹ ምን ያህል ስፋት እንዳለው እናም ምን እንደምትመታ ለኢራን ገልጽ አድርጋለች ብለዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች ተጨማሪ ወታደራዊና የቴክኖሎጂ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮሚዲያ በሰብ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ድጋፋችሁን አሳዩን